ስለ መንትዮች ስናስብ ሁለት ተመሳሳይ ገጽታ ያላቸው ሰዎች አይምሯችን ላይ ይመጣሉ። በባህሪያቸውም አንዳንዴ ሳይነጋገሩ የሚግባቡ መንትዮች አጋጥመዋችሁ ሊሆን ይችላል። በዚህም ቪዲዮ ግራም ይገባ ባህሪ ካላቸው መንትዮች ጀምሮ የመንታዋን ህይወት እስከተረፈችው ድረስ አስር አስገራሚ መንትዮች ታሪክ እናያለን። አስረኛ፣ አርሰላ ኤሪክሰን እና ሳቢና ኤሪክሰን። አርሰላ እና ሳቢና የግድያና በጥብጥ አላማ ሳይኖራቸው ወደ አየርላንድ ጉዞ እቅዳቸውን ሳይወጡ አልቀረም። በህክምና ታሪካቸው ምንም አይነት የአይምሮ መታወክ ወይም በሽታ እንደሌለባቸው ያሳያል። ወደ ውጭ ሀገር በሚጓዙበት ጊዜም አርሰላ እና ሳቢና በድንገት በሃይዌይ በፍጥነት በሚሄዱ መኪኖች በተደጋጋሚ ከመኪኖቹ ፊት ለፊት ሆን ብለው እየገቡ ይጋጫሉ። በሰዓቱ የአርሰላ እግር ተሰብሮ ሳለ ሳቢና ብዙም ጉዳት አልደረሰባትም። ሳቢናም ራሷን የመጉዳት እብደት ለመቀጠል ስትሞክር ከዛ ሳቢና ትታሰርና በማለዳ ከእስር ቤት ትለቀቃለች። ህይወት ለሳቢና ሁለተኛ እድል ብትሰጣትም ሳቢና ከእስር ቤት በተፈታችበት ቀን አንድ ያገኘችውን ሰው ገላ ከድልድይ ላይ ትዘላለች። ከዛም ሳቢና በህይወት ተርፋ ታስራለች። ዶክተሮቹም የመንትዮቹ ግራ የገባው ባህሪ ጊዜያዊ እብደት ብለውታል። ዘጠነኛ፣ ክሬግና ማርክ ሳንደርስ። ክሬግና ማርክ ሳንደርስ በስተመጨረሻ ዳያን እና ዳርሊን ከተባሉ መንትዮች ጋር በፍቅር ይጣመራሉ። የተገናኙት በመንትዮች ቀን ክብረ በዓል ላይ ሲሆን ክሬግ ከዳያን ጋር ሲገናኝ፣ ማርክ ደግሞ ከዳርሊን ጋር ተገናኝተዋል። አራቱም ብዙም ሳይቆዩ የማይነጣጠሉ ሆኑ። እናም ዝግጅቶቻቸውን ሳይቀር አንድ ላይ ማቀድ ጀመሩ። በካሲኖ ውስጥ ብዙ ሺህ ዶላር ካሸነፉ በኋላ ለመጋባት የቡድን ውሳኔ ወስናሉ። ከዛ አራቱ በዳያንና በዳርሊን አጽንኦት የጋራ የሰርግ ስነ ስርዓት አቀዱ። ክሬግና ማርክ ከሚስቶቻቸው ጋር አጠገብ ለአጠገብ ያለ ቤት ውስጥ መኖር ይጀምራሉ። ከጊዜያት በኋላ እንደሚጠበቀው ዳያን መንትያ ወንድ ልጅ ትወልዳለች። ስምንተኛ፣ ድጋሚ የተገናኙት መንትዮች። እንደ አውሮፓውያን አቆጣጠር በ1940 ጂም ሉዊስ እና ጂም ስፕሪንገር የተባሉ መንትያ ልጆች ይወለዱና ለጉዲፈቻ ይሰጣሉ። በስተመጨረሻ በ39 ዓመታቸው ሲገናኙ ሁለቱም በአኗኗራቸው ውስጥ አስደንጋጭ ተመሳሳይነት አግኝተዋል። የሁለቱም አሳዳጊዎች መንትዮቹን ጂም በሚል ተመሳሳይ ስም ያወጡላቸው ሲሆን መንትዮቹ በመጀመሪያ ሊንዳ ከምትባል ሴትና ከዛም ቤሪ ከተባለች ሴት ጋር ለሁለተኛ ጊዜ ትዳር ይመሰረታሉ። ሁለቱም በተመሳሳይ ቶይ የተባለ ውሻ ነበራቸው። ሁለቱም ወንድ ልጆቻቸውን ጄምስ አለን ያሉት ሲሆን ሁለቱም አንድ አይነት ቢራና ሲጋራ የሚጠቀሙ ፖሊሶች ናቸው። ከዚህም በላይ ሁለቱም ተመሳሳይ መኪና አላቸው። ሰባተኛ፣ ጄኒፈርና ጆን ጊቨንስ። ጄኒፈርና ጆን ጊቨንስ የተባሉ መንትዮች በጣም ሚስጥራዊ ግንኙነት ነበራቸው። እናም ወደ ውጭ በሚወጡበት ጊዜ በሚስጥራዊ ኮድ ብቻ ይነጋገሩ ነበር። ሁለቱ እያደጉ ሲሄዱ እነሱ ብቻ ሊረዱት የሚችሉትን ሁለተኛ ቋንቋ ለማሳየት በርካታ ጨዋታዎችንና ኮዶችን በመፍጠር የማይነጣጠሉ ይሆናሉ። አልፎ አልፎም በከባዱ መጎዳዳት ደረጃ የሚያደርስ ጥልና እልፍ ሲልም ለመገዳደል ይሞክራሉ። በአንድ ወቅት ጄኒፈር ጁንን በሬዲዮ ገመድ አንቃ ልትገላ ትሞክራለች። በሌላ ጊዜ ደግሞ ጁን ጄኒፈርን ከድልድይ ላይ ለመገፍተር ሞክራለች። ከበርካታ ጥቃቅን ጥቃቶች በኋላ ሁለቱም አሳይለም እንዲሞሉ ሆኗል። ከዛ ታሪካቸውን የምትናገር ጋዜጠኛ ጋር ወዳጅነት ፈጠሩ። አንድ ቀን ከጋዜጠኛዋ ጋር ከተገናኙ በኋላ ጄኒፈር ለጋዜጠኛዋ ጄኒፈር እንደምትሞት እንደወሰኑ አሳወቀቻት። በዛኑ ቀን ገብተውበት ከነበረው ሆስፒታል ከወጡ በኋላ ጄኒፈር ከዚህ በፊት ታይቶ በማይታወቅ ያልተለመደ የልብ ህመም ህይወቱ አልፏል። ስድስተኛ፣ ኢዲት ካሳስ። ኢዲት ካሳስ ከምትመኘው ሰው ጋር በፍቅር ስትወድቅ ወላጆቿ ከማግባቷ በፊት ጣልቃ ለመግባት ይወስናሉ። ለምን ወላጆቿ በፍቅራቸው ጣልቃ ለመግባት ወሰኑ ካላችሁ እንዲህ ያሉበት ትልቅ ምክንያት ነበር። ቪክተር ለእጮኛው ኢዲት አማላይና ቆንጆ ሆኖ ቢታያትም ከሁለት ዓመት በፊት በኢዲት መንታ እህት ግድያ 13 ዓመታትን በእስር ቤት እያሳለፈ ይገኛል። በሞተችበት ጊዜ ሞዴል ከነበረችው ጆዋና ጋር ያለውን የግብረ ስጋ ግንኙነት ለመቀጠል ፍላጎት ነበረው። ነገር ግን ቪክተር ከጆዋና ጋር የነበረውን ግንኙነት ተራና የፍቅር ግንኙነት እንዳልነበረው አጥብቆ ተናግሯል። ታዲያ ነገሩ ያልተዋጠላቸው የኤዲት ወላጆች ጣልቃ ገብተው ሰርጉ እንዲራዘም ፍርድ ቤቱን በመጠየቅ የአይምሮ ጤንነት ግምገማ በኤዲት ላይ እንዲደረግ ጠየቁ። በዚህም መንገድ ኤዲት የእህቷን ገዳይ እንዳታገባ ወላጆቿ ቀዳዳ መፈለጋቸውን ቀጥለዋል። ይሁን እንጂ ኤዲት የጤና ግምገማውን አልፋ እንደ አውሮፓውያን አቆጣጠር በ2014 ፌብሩዋሪ 14 ላይ ቪክተርን ልታገባ ችላለች። ቪክተርን በአሁን ሰዓት በጆዋና ግድያ ወንጀል ቅጣቱን እየተቀበለ ይገኛል። አምስተኛ፣ ያልተለየው ሌባ። እንደ አውሮፓውያን አቆጣጠር በ2009
በጀርመን የሚገኝ የቅንጦት የጌጣጌጥ መደብር ትልቅ ችግር አጋጥሞታል። በጌጣጌጥ መሸጫው ሱቅ ሌባ ይገባና ወደ 7 ሚሊዮን ዶላር የሚገመቱ ጌጦችን ሰርቆ መጥፋት ችሎ ነበር። እናም በዚህ ድርጊት በፖሊሶች እጅ ሁለት ተጠርጣሪዎች ነበሩ። ወንጀሉ የተፈጸመው በሐሰን ኦ ወይም አባሶ ሊሆን ይችላል ተብሎ ይታሰብና የዲኤንኤ ምርመራ እውነተኛ ወንጀለኛውን ለመጠቆም ይረዳል ብለው ነበር። ነገር ግን መንትዮቹ ተመሳሳይ ዲኤንኤ ስለሚጋሩ ፍርድ ቤቱ ከመንትዮቹ መሃል የትኛው ወንጀሉን እንደፈጸመ ፍርድ ቤቱ ድምዳሜ ላይ መድረስ ባለመቻሉ ሁለቱም ሰዎች መለቀቅ ነበረባቸው። እናም ከወንድማማቾቹ መሃል የትኛው ወንጀሉን እንደፈጸመ ለመለየት ፈጽሞ አልተቻለም። አራተኛ፣ ሳይነጋገሩ መግባባት። ቃላትን ወይም ምልክቶችን ሳይጠቀሙ ሐሳብን በቀጥታ ከአንድ ሰው አይምሮ ወደ ሌላ ሰው አይምሮ የሚተላለፍበት መንገድ ቴሌፓቲ ይባላል። እናም አንዳንድ መንትዮች ጋር እንዳለ ይታመናል። እንደ አውሮፓውያን አቆጣጠር በ2003 የቴሌቪዥን ፕሮግራም ላይ ከቴሌፓቲ ጀርባ ያለውን እውቀት ለማወቅ መንትየ ወንድማማቾች የሆኑትን ሪቻርድ እና ዴሚየን ፓውልስን በተለያየ ክፍል በማስቀመጥ ሙከራቸውን አድርገዋል። ዴሚየን የፖሊዮግራፊ መሽን ተለጠፈለትና ሪቻርድ ደግሞ በሌላ ክፍል ሆኖ እጁን በበረዶ በተሞላ ቀዝቃዛ ውሃ ውስጥ በተደጋጋሚ ይከታል። ፖሊዮግራፊ በአስተነፋፈስ ፍጥነት ላይ ለውጦችን በመመዝገብና በቆዳና በጡንቻዎች ስር ያሉ ጥቃቅን ምላሾችን በማየት ዴሚየን የወንድሙን ጭንቀት በትክክል ከተሰማው ያሳያሉ። በሚያስገርም ሁኔታ ሪቻርድ ቀዝቃዛውን ውሃ በታላቅ እስትንፋስ ሲመልስ የዲሜን ፖሊግራፊ ምላሽ ሰጠ። ከዛ ከአንድ ሳጥን ውስጥ እባብ ብቅ ሲል ሪቻርድ ላይ ፍርሃትን ይጭራል። አሁንም የዲሜን ፖሊግራፊ ምላሽ ሰጠ። እናም ያላቸው መናበብ በጣም አስደናቂ ነው። ሶስተኛ፣ ያልታሰበው የገጠማቸው መንትዮች። በዚህ ታሪክ ውስጥ ያሉት መንትዮች ስማቸው እንዳይገለጽ የመረጡ ሲሆን የገጠማቸው አሳዛኝ ገጠመኝ ውሳኔያቸውን ለመረዳት ቀላል ያደርገዋል። መንታ ልጆች ሲወለዱ ተለያይተው ከቆዩ በኋላ በአጋጣሚ እርስ በርሳቸው ተገናኙ እና አንዳቸውም ችላ ሊሉት ያልቻሉት መሳሳብ እንደተሰማቸው ተናግረዋል። በመጨረሻም የፍቅር አጋራቸውን እንዳገኙ በማሰብ የፍቅር ግንኙነት ጀመሩ። ከዛም ጋብቻ ለመመስረት ወሰኑ። ሁለቱ ከተጋቡ ብዙም ሳይቆይ ወንድምና እህት መሆናቸው ይታወቅና ፍርድ ቤቱ በፍጥነት ትዳራቸውን ለማፍረስ ይገባል። ሁለተኛ፣ ተመሳሳይ አደጋ። እንደ አውሮፓውያን አቆጣጠር በ2003 ፊንላንድ ውስጥ በቢስክሌት አደጋ አንድ የ73 ዓመት አዛውንት በአሳዛኝ ሁኔታ በትልቅ የመጓጓዣ መኪና ተገጭተው ይሞታሉ። ፖሊሶች የግለሰቡን ማንነት ለማወቅ ሲሯሯጡ ብዙም ሳይቆይ ሌላ የ73 ዓመት አዛውንት በመንገድ ዳር በቢስክሌት ላይ እያሉ በትልቅ መኪና ተገጭተው እንደሞቱ ይሰማሉ። የነገሩ መደጋገም ያስገረማቸው ፖሊሶቹ በግርምት የሆነ ስህተት እንዳለ ያስባሉ። መርማሪዎቹ ነገሩን ለማጣራት ሲሞክሩ እውነትም በተመሳሳይ ሁኔታ ሁለት የ73 ዓመት አዛውንቶች በቢስክሌት ላይ እያሉ በትልቅ ማመላለሻ መኪና ተገጭተው ሕይወታቸው ማለፉን ያረጋግጣሉ። እናም ሲጣራ ሁለቱ አዛውንቶች መንትያ ወንድማማቾች ነበሩ። አንደኛ፣ ሊያንና ጄማ ሆፍተን። ይህኛውም የመንትዮች ታሪክ በሁለት መንትዮች መካከል ሳይነጋገሩ መግባባት እንደሚችሉ ማስረጃ ነው። የ15 ዓመቷ ሊያን ሆፍተን በክፍሏ ሆና ስትጫወት የጭንቀት ስሜት ሰውነቷን የወረውና እህቷ ላይ የሆነ ችግር እንደተፈጠረ ይሰማታል። በዛን ሰዓት እህቷ ጄማ ሻወር እየወሰደች ነበር። ከዛም በፍጥነት ወደ ሻወር ቤቱ በመሮጥ እህቷ ራሷን ስታ በውሃ ውስጥ ሰጥማ ታገኛታለች። ሊያን በቅጽበት እህቷን ጎትታ ታውጣትና ሲፒአር በመስጠት ወደ ህይወት ትመልሳታለች። ሊያን ስትጠየቅ የእህቷን የመስጠም ስሜት በጭንቅላቷ ውስጥ የጄማ ህይወት አደጋ ላይ መሆኑን የሚነግራት ትንሽ ድምፅ እንደነበር ገልጻለች። ቪዲዮ ከተመቻችሁ ላይክ በማድረግ አዲስ ከሆናችሁ ደግሞ ሰብስክራይብ እና የደውል ምልክቷን መጫን አትርሱም።